يا كدامويت مبيت فات بيت عند هاجر ياسكن باتشو كميجنيو اسراهولت يدا بونا لوكيت فابريكاوتش امستنياون زاري بغوندر كتما اسمرقو سراس جمروال በምርቃ ስነ ስርዓቱ ላይ ቀዳማዊት መበይት ዝናሽ ታያቸውን ጨምሮ የፌደራልና የአማራ ክልል ከፍተኛ አመራሮች ተገኝተዋል። የቀዳማዊት መበይት ጽፈት ቤት ከሚድሮክ ኢንቨስትመንት ግሩፕ ጋር በጋራ የገነባው የዳቦና ዱቄት ፋብሪካ ግንባታው 11 ወራትን የፈጀ ሲሆን ከ100 ሚሊዮን ብር በላይ በሆነ የገንዘብ ወጪ የተገነባ ነው። ፋብሪካው ለማህበረሰቡ ብዙ ፋይዳ ያለው በመሆኑ እንኳን ደስ አላችሁ በማለት ንግግራቸውን ጀመሩት ቀዳማዊት መበይት ዝናሽ ታያቸው ይህውን እንዲሆን ብዙ ዋጋ ተከፍሏልም ብለዋል። በጣም ትልቅ ፋብሪካ ነው። ወደ 150 ቋሚ ሰራተኞችን ይቀጥራል። 150 ሰራተኛ ማለት እንግዲህ ቤተሰብ አለው ልጅ አለው ህይወት አለው በውስጡና ከዛም ደግሞ ውጭ ወጥቶ ለሚሸጠው ሱቆች ተከፍቶ ብዙ የሥራ እንትኖችን ይከፍታል። ትንሽ ተቸግረን ነው የሰራነው። ትንሽ ሳይሆን ብዙ እንደው ከመሬት መቀበል ጀምሮ ሥራስ ከመስጨረስ ጀምሮ በጣም ትግል ነበርና ይሄንን ተከትሎ የከተማ መስተዳደሩ የከተማው ነዋሪው በዚህ ውስጥ የሚሰሩ ሰራተኞች አደራ ማለት ወደው ለህዝቡና ለአካባቢው በስርዓት ተሰርቶ ለዓላማው ለታቀደለት ዓላማ እንዲውል አደራ ማለት ወዳለሁ። ይሄን ለምንሰራ ደግሞ ከጎናችን ሆኖ ያገዘን ሚድሮክን በጣም ለማመስገን ወዳለሁ። በቀን 300 ሺህ ዳቦና 420 ኩንታል ዱቄት የማምረት አቅም ያለውን ፋብሪካ በጎንደር ተገኝቶ የመረቁት የፌደሬሽን ምክር ቤት አፈ ጉባኤ አገኘው ተሻገር ፋብሪካው ለአካባቢው ማህበረሰብ ሰፊ ድል ይዞ የመጣ መሆኑንም ገልጸዋል። 300 ሺህ ዳቦ በቀን ያመርታል። ይሄ 300 ሺህ ዳቦ ጎንደር ከተማንም ከጎንደር ከተማ ውጭም አገልግሎት መስጠት የሚችል ነው። ጎንደር ከተማ ላይ ደግሞ ዩኒቨርሲቲ አለ። ጎንደር ከተማ ላይ አጠቃላይ አማራ ክልል ደግሞ ያው በመታወቁት ሁኔታ እዚህ አካባቢ የጸጥታ ኃይል አለ። ስለሆነም የዳቦ ፋብሪካ እዚህ አካባቢ መከፈቱ ስትራቴጂክ ነው። አማራ ክልል በአሁኑ ሰዓት ምርትና ምርታማነትን ለማሳደግ በከፍተኛ ደረጃ እየተንቀሳቀሰ ነው ያለው። በተለይ ስንዴ ምርትን ለመጨመር በከፍተኛ ደረጃ እየተንቀሳቀሰ ነው ያለው። ይሄ ዳቦ ፋብሪካ ከዛ ጋር የሚስተሳሰር ነው። ሰው ተኮር ሀገራዊ ፕሮጀክቶችን ተግባራዊ በማድረግ ትውልድ የሚያነሳውን በጎ አሻራ እያሳረፉ ነው ሲሉ ቀዳማዊት መበይት ዝናሽ ታያቸውን በማመስገን ንግግራቸውን የጀመሩት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ዘመናዊ የምግብ ስርዓት አቅርቦትን በከተሞች ለመተግበር የፋብሪካዎቹ ፋይዳ ከፍ ያለ መሆኑን አንስተው ክልሉ የምርት አቅርቦት አቅምና ዝግጁነት በጥሩ ደረጃ ላይ እንደሚገኝም አክለዋል። ይሄ ዳቦና ዱቄት ፋብሪካ ለጎንደር ከተማ ማህበረሰብ ዳቦ በቀላሉ በፍላጎቱ ደረጃ እንዲያገኝ መሰረታው ያስተዋጽኦ ያደርጋል። አሁን አማራ ክልል የምርት ችግር የለም። ይሄን ማረጋገጥ ፈልጋለሁ። ዋጋው በተወሰነ ደረጃ ያሻቀበበት ምክንያት አለው። አብዛኛው ውጪ የሚላክ ነው በመባል ባልተፈለገ ሁኔታ ከፍተኛ ዋጋ ተሰጥቶ ሲሰበሰብ ቆይቷል። ይሄን የህገወጥ የገበያ ስርዓት ስናስይዘው አሁን እየወረደ ይገኛል። የዱቄት ዋጋ እየወረደ ነው የሚገኘው። ከዚያም አሁን የዳቦ ዋጋ ይሻሻላል ብለን ተስፋ እናደርጋለን። ስለዚህ ለዱቄት ፋብሪካዎች የሚሆን ለብስኩት ፋብሪካዎች የሚሆን ለፓስታና መኮረኒ ፋብሪካዎች የሚሆን ለዳቦ ፋብሪካዎች የሚሆን በቂ ምርት አማራ ክልል ላይ አለ። ከዚያ በላይ ወደ ውጭ እንልካለን ብለንም እየተዘጋጀንና እየሰራን ያለን። ስለዚህ ሄፍ አፍሪካ የዳቦና የዱቄት ፋብሪካው በሀገር ውስጥ ምርት በመጠቀም ለጎንደር ከተማና አካባቢው ህብረተሰብ ዳቦ ያቀርባል። ዳቦ ፋብሪካው መሰራቱ ብቻውን በቂ አይደለም። አንደኛ የህዝብን ተጨባጭ ተጠቃሚነት ማረጋገጥ ካልቻልን በስተቀር አለመሰራት ይሻላል። የተወሰኑ ግለሰቦች የሚጠቀሙበት የተወሰኑ ተቋማት የሚጠቀሙበት ከሆነ ከፍታዊነት አንጻር ሚጎል ነገር ይኖራል ማለት ነው። ስለዚህ በዲሲፕሊን ይህን ስራ መስራት ያስፈልጋል። ፋብሪካው የታለመለትን ግልጋሎት እንዲሰጥ ተገቢ ክትትል እንዲደረግበት የጠየቁት ቀዳማዊት መበይት ዝናሽ ታያቸው ያልተቋረጠ ልማትን በሁሉም የሀገሪቱ ክፍል ተግባራዊ ለማድረግ ሰላም ቀዳሚ ልማት ነው ብለው ለተግባራዊነቱ የሁሉንም ጥረት ጠይቀዋል። ዶክተር እንዳሉት ስንዴ ያለን እንደውም ለኤክስፖርት እያዘጋጀን ነው ብለዋልና መንግስት ስንዴ ከሰጠ
دعمو دزي دعمو أكمل لورمو دابو فابريكا سرتو كسرت حزب فنجري بلونا ويا تبالي لورنا بتهجلا تشومت أن سلام أتشون تبقو سلام نينين سلام النان تناشو سلام بيتاتشنو سلام كي تمتوا يستن بق أنا النان تبى تشان سلام ما رج من شلو مدرننا أبزتهاشو سلام من بتفلقو بق سلام ما يفلقو حزب المربش مي فلقو دو عندنا دي بتأمل سبال لورنا ترمس مستسيلو إن سات اسمام تينورال سيلامت عندو كاندو تسمام تينورال إني أكن تسمام تين منورال شلو أنا هنا نجار عندو بدم عندو بسباشو بمنكستي على شو قدي كف كف على شو وتعطو شو بتم بيتي على شو بس رابو تاي على شو عبزتهاشو سلامن أنت تفلقو عدر على اللو سلام دابونو سلام جرانو سلام هولونو سلام كليلة زيجوا كرتم وسرتشي بس فات بيتو يتجنب بنا يتجنب ويعلو يداب بنا يدوك إث فابريكا وش بوانا نت بزك تانيا ينرود رجالا يالو زيجوتشن تدك أمي مدرج يبروجكتك أدامي على مهونم تدك كمال